የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ ቪዲዮ ላይ ጥቅማቸዋል ብዬ ያሰብኩትን ሀሳብ ይዤ መጥቻለሁ። በዋነኝነት የምንመለከተው ወንድ ልጅ በፍቅር ግንኙነት ውስጥ ፍቅር ጀምረውም ከመጀመራቸውም በፊት ሴትን የሚያጠናበትን ሴትን የሚፈትንበትን አራት ዋና ሀሳቦች በውስጣቸው ደግሞ ወደ 11 12 የሚጠጉ አጠቃላይ ወደ 17 የሚጠጉ ሀሳቦችን እናያለን። በእያንዳንዱ ሀሳቦች ውስጥ ማወቅ ያሉባችሁን መረዳት መገንዘብ ያሉባችሁን ነገሮች እናያለን። አንዳንዶቹ በጤናማ መንገድ የሚታዩ ናቸው፣ አንዳንዶቹ ግን ከጤናማ መንገድ የወጡ ናቸው። እነዚህን ማወቅ በፍቅር ህይወታችሁ ውስጥም አሁን ፍቅር ውስጥ ያላችሁ ሴቶች፣ ፍቅር ውስጥም ያልገባችሁ ሴቶች ይጠቅማችኋል፣ ያግዛችኋል። በፍቅር ህይወት ውስጥ ለሚፈጠሩ አካላዊም ስነ አእምሯዊም ችግሮች እንዳትጋለጡ፣ በተመሳሳይ መንገድ ደግሞ ፍቅር ህይወታችሁ በአጭሩ እንዳይቋጭ በእናንተ ስህተትና በእናንተ ጥፋት የፍቅር ህይወታችሁ እንዳይስተጓጎል የሚረዳችሁ ሀሳቦች ናቸው። በጥሞና ብትሰሙኝ፣ ልባችሁን ብትሰጡኝ ትጠቀሙበታላችሁ። ጆሯችሁን ብቻ መስጠታችሁ ጥቅም የለውም፣ ልባችሁም አብሮ ከሌለ ማለት ነው። ወደ ሀሳቦቹ ከመሄዴ በፊት ይህን ቪዲዮ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ፣ እጅግ ጠቃሚና አስፈላጊ ሀሳብ ስለሆነ። ወደ ቪዲዮ ከመግባቴ በፊት እኔ ዶክተር ዳን ይባላለሁ፣ የስነ አእምሮና የስራ ጾታ ኤክስፐርት ነኝ። የመጀመሪያው አንድ ወንድ ልጅ ሴትን የሚፈትንበት መንገድ በባለፈው ፍቅር ህይወት ውስጥ የሚከተሉትን ነገሮች በመጠየቅ ነው፣ በማንሳት ነው። በእነዚህ በሚያነሳቸው ነገሮች ውስጥ ስላለፈው ፍቅር ህይወትሽ ጠይቅሽ፣ ስላለፈው ፍቅር ህይወትሽ ማውራት ሲፈልግ እነዚህን ሶስት ነገሮች በዚህ ጥያቄ ውስጥ ማየትና እንዲመለስለት ይፈልጋል። የመጀመሪያው ቁጥብነትሽን ማየት ይፈልጋል። ሁለተኛው ሚስጥር ምን ያህል ትይዣለሽ ሚሊዮን ማየት ይፈልጋል። ሶስተኛው ታማኝነትሽ ማየት ይፈልጋል። እህቶች ግን እዚህ ነገር ላይ ብዙ ጊዜ በቀላሉ ወጥመድ ውስጥ ይገባሉ። በተለይ እህቶች በፍቅር ግንኙነት ውስጥ የሆኑና ልክ አብሯቸው አሁን ያለው ሰው ስላለፈው ፍቅር ውስጥ ጠይቃት አሁን ያለውን ወንድ ያደናንቀች ያስበለጠች ይመስላትና ስላለፈው ፍቅር ህይወቷ ወይም ደግሞ ስላለፈው ወንድ ልጅ ጤናማ ያልሆኑ ነገሮች ማንሳት ትጀምራለች። በቃ የባለፈው ወንድ ባለፈው በፍቅር ህይወቷ ውስጥ የነበረው ወንድ መነገር የሌለበትን ስለ እሱ ማውራት የሌለባትን እሱን በጣም ዝቅ ሊያደርጉ የሚችሉ ያን ዝቅ አድርጋ ይህን ከፍ ያደረገች ስለሚመስላት ማለት ነው። ይህ ግለሰብ አሁን ጎሽ ያለ ስለሚመስላት በቃ ያን ሰው ረስታለች ብሎ ያሰበ እንዲመስለው ያደርጓል ብላ ስለምታስብ። ነገር ግን በባለፈው ፍቅር ህይወት ውስጥ የነበረውን ሰው መርሳትሽን ያን ሰው በማቆሸሽ ያን ሰው በመሳደብ ያን ሰው ዝቅ በማድረግ አይደለም የምታሳዩ፣ በኋላ እናየዋለን። የመጀመሪያው ስህተት ይሄ ነው፣ የባለፈውን ሰው ማቆሸሽ፣ ማጣጣል፣ ለሱ እንደማትገባው አይነት ነገር አድርጋ ማውራት። ይሄ ነገር አሁን ያለው ፍቅር ህይወትሽ ላይ አሁን ባለው ወንድ ላይ የሚፈጥረው ጥያቄ አለ። እቺ ሴት ከኔ ጋር ከዋን ድንገት ብትለያይ፣ ከኔ ጋር በሆነ መንገድ ብትለያይ በቃ ጣይ ይሄው ነው፣ ሌላ ወንድ በተመሳሳይ መንገድ ይሄን ነገር ነው የምታወራው፣ በቃ ይሄ ባህሪዋ ነው ብሎ እንዲረዳ ነው የምታደርጊው። ሌላኛው ደግሞ በተለይ አስቸጋሪው ነገር ሴቶች በባለፈው ፍቅር ህይወት ውስጥ ወንዱ ሚስጥር ይነግራቸዋል። ሚስጥሩ የቤተሰብ ሊሆን ይችላል፣ አካላዊ ሊሆን ይችላል። ሚስጥሩ መነገር የሌለበት አንቺን ስለሚወድሽና ስለሚያፈቅርሽ ያካፈለች ነው። በዚህ ጊዜ እች ሴት አሁንም ለዚህ ወንድ ግልጽ የሆነች ይመስላትና የባለፈው ወንድ ሚስጥር ለዚህ ወንድ ትነግረዋለች፣ መነገር የሌለበትን። በጣም አንዳንድ ሚስጥሮች ያን ግለሰብ ሊጎዱ የሚችሉ ናቸው። አካላዊ ሚስጥሮች ሊሆኑ ይችላሉ፣ የግል ሊሆኑ ሚስጥሮች ናቸው፣ ከሃይማኖት ጋር የሚገናኙ ሚስጥሮች ሊሆኑ ይችላሉ። ይህን ሰው አሁንም ያደነቀች ይመስለዋት፣ ለዚህ አሁን ላለው ፍቅረኛ ግልጽ የሆነች ይመስላትና እሱ እኮ እንደዚህ ነበር፣ እንደዚህ አድርጎ ወደዚህ ገብቶ እያለች ትዘረዝርለታለች። አሁንም ይሄ ግለሰብ የሚያየው በዚህ ውስጥ ሚስጥር ምን ያህል ትይዣለሽ የሚለው ነው። እንኳን ባለፈው ፍቅር ህይወት ውስጥ የነበረው ፍቅረኛ ሽቅርና ዝም ብሎ ጓደኞችሽ፣ ኖርማል የሆኑ ጓደኞችሽ የነገሩሽን ነገር እንኳን ለዚህ ግለሰብ አንስተሽ መናገርሽ ጤናማ አይደለም። የመጨረሻው ታማኝነትሽን ነው። ታማኝነትሽን አሁን ከላይ በጠቀስኩት በሁለት ነገር ውስጥ ማወቅ ይችላል። ሚስጥር ካልያሽ ያን ግለሰብ ምንም እንኳን አሁን ላይ ብትለያዩም በሆነ ጊዜ ላይ አብራችሁ ነበራችሁ፣ የዛን ግለሰብ አይዴንቲቲውን የዛን ግለሰብ አካላዊም ስነ አእምሯዊም ማንነቱን ማታከብሪለት ከሆነ ታማኝ አይደለሽ ማለት ነው ለዛ ሰው። እነዚህ ሶስት ነገሮች ውስጥ ሲጠይቅሽ እነዚህ ማወቅ ይፈልጋል። ሌላኛው ቁጥብነት ነው። እዚህ ላይ ቁጥብነትሽ እንዴት ነው ማወቅ የሚፈልገው? በባለፈው ፍቅር ህይወት ውስጥ ተሳስተሽ ሊሆን ይችላል፣ ብዙ ነገሮችን ከዛ ግለሰብ ጋር አድርገሽ ሊሆን ይችላል። እነዛን ሁሉ መዘግዘግ ይሄ ጤናማ አይደለም። በባለፈው የፍቅር ህይወቶች ውስጥ አካላዊ ግልጸኝነት ኖሮች ሊሆን ይችላል፣ ከግለሰቡ ጋር ማድረግ የሌለብሽን ብዙ ጤናማ ያልሆኑ ነገሮች አድርገሽ ሊሆን ይችላል። ያን አምጥተሽ አሁን ላለው ፍቅረኛሽ መናገርሽ ምን ያህል ቁጥብ እንዳልሆንሽ፣ ምን ያህል ለራስሽ አክብሮት እንደሌለሽ ነው የሚያየው። ይህን ስላችሁ ባለፈው ፍቅር ህይወታችሁ ላይ ምናልባት አንድ ሴት ተሳስታ ከዛ ግለሰብ ጋር ግንኙነት አድርጋ ሊሆን ይችላል። አሁን ላይ ድንግል ነኝ ብለሽ ዋሺ ማለት አይደለም።
ይሄን መናገር አስፈልጊ ከሆነ በባለፈው ፍቅር ህይወቴ ተሳስቻለሁ አጥፍቻለሁ ማድረግ የሌለብኝ ነገር አድርጌያለሁ በፍቅር ግንኙነት ውስጥ ግንኙነት መኖር አልነበረበትም ያን ተሳስቻ አድርጌያለሁ ብሎ ማለቱ በቂ ነው። ዲቴል ማብራራት ማውራት ያስፈልግም። አንዳንዶች እንደውም ግራ በሚያጋባ መንገድ ነው የምትናገሩት። ማጥፋታችሁ ሳይንስ የተደነቃችሁ ያንግለሰብ ያደነቃችሁ አሁን ላለው ሰው የምትነግሩት ያኔ ገርመሃል። እንደዚህ አይነት ቦታ ላይ በጣም ተዝናንተን እንደዚህ ሆነን በቃ አሪፍ ምሽት ነበር ያሳለፍ ነው ብለሽ መናገርሽ የሚያሳየው ጤናማ ነገር አይደለም። እቴ መደነቅሽ መደሰትሽ በቃ ተወራርተሽ መናገርሽ አሁን ላለው እንደ ልጅ ስብራት ነው የሚፈጥረለት እንጂ ምንም የሚፈጥረለት ጤናማ ነገር የለም። ቁጥብ እንዳልሆነሽ ነው የሚያሳየው። ይሄ ትክክል አይደለም እቶች። ሁለተኛው የቅናት ደረጃሽን ማየት ይፈልጋል። በተለይ የቅናት ደረጃሽን አንድ ወንድ ልጅ ማየት ሲፈልግ በሶስት ምክንያት ነው። አንደኛ በደን ስትሆኝበት። አንዳንዶች ፍቅር ውስጥ ገብታችሁ በደን ትሆናላችሁ። ለግለሰቡ ምንም ስሜት የላችሁ። እውነት ነው ፍቅር በልብ ነው፣ በተግባርም ግን ይገለጻል። አንዳንድ ሰዎች ይሄን አይነት አመለካከት አላችሁ፣ ፍቅር በልብ ነው፣ የልቤን ፈጣሪ ያውቃል። ግን ግለሰቡ ደግሞ በተግባር ማየት ይፈልጋል። በደን የሆናችሁ ወጦች አላችሁ፣ በደን የሆኑ ወንዶችም አሉ። ሴቶችም ይሄን ነገር ያደርጋሉ። አብራት ያለው ፍቅረኛው በደን ሲሆንባት ይሄ ግለሰብ ይወደኛል እንዴ እንዴት ነው እስቲ ላስቀናው አይነት ድርጊትን ያደርጋሉ። በደን ስትሆኑ ወንዶችም ይሄን ነገር ያደርጋሉ። ለሱ ምንም ስሜት የሌላችሁ እስከተመስሎ ድረስ በተግባር ማይገለጽ ነገር ስታደርጉ ምንም እሱ እቺ ልጅ ታፈቅረኛለች ወይ አታፈቅረኝ የሚለውን ጥያቄ እንድትመልሽለት የሚያደርግ የተግባር ነገር ስታደርጊ ስትቀሪ ሊፈትንሽ ሊጥር ይችላል። በዚህ ፈተና ወቅት ደግሞ አንዳንዶች ትንሽም ቢሆን የቅናት ስሜትን ማሳየት ጤናማ ነው። ጭራሽ ያኔም በደን መሆን ተገቢ አይደለም። አንድ ሰው ፍቅረኛ የምትሉት ሰው ከሌላ ሴት ጋር ስታየው ልትቀኑ ትችላላችሁ። ይሄ ተጋንነው ቅናት እያልኩ ሳይሆን ትንሽም ብትሆን ስሜት ልትመጣ ትችላለች። ያ ከፍቅር የሚመነጭ ነው። ሙሉ በሙሉ አንድ ሰው መቅናት የለበትም ማለት አይደለም፣ ግን ቅናት አለው። ሁኔታም ደረጃም ምክንያትም አለው። ከመሬት ተነስቶ በበሬ የወለደ መቅናት ሳይሆን ሌላ ወንድ ሊያስቀናችሁ የሚችል ነገር ሲያደርግ እንድትቀኑ በምትችሉበት መንገድ ነው የሚያደርገው። ያኔ ትንሽም ቢሆን ቅናት ካልተፈጠረባችሁ እሱ ጤናማ አይመስለኝም። ሌላኛው ጣል ጣል ስታደርጊ፣ ድሮ ከእሱ ጋር አብረሽ ነበር፣ ፍቅር ስሜት ነበረሽ፣ አሁን ግን ጣል ጣል አደረግሽው። ሲደውልልሽ አታንሽም፣ ሊያገኝ ሲፈልግ አታገኝውም። በቃ በእጅ የያዙት ወርቅ አድርገሽ ስትቆጥሪው ሊያስቀናሽ ይጥራል። በዛ ሰዓት ላይ ብዙ ጊዜቶች ያገረሽባቸዋል። አሁንም ግን እዚህ ጋር በቅናት ምክንያት ከሆነ ፍቅር ያገረሸው ጤናማ ላይሆን ይችላል። ምክንያቱም ቅናት የፍቅር መሰረት አይደለም፣ ፍቅር ነው የቅናት መሰረት። ቅናት አይደለም ፍቅርን የሚያመጣው፣ ፍቅር ነው ትንሽ ብትሆንም ቅናትን የሚያመጣው። ቅናት ፍቅርን ለማመንጨት ከጣረ ይሄ ጤናማ አይደለም። አሁን ህፃን ልጅ አይታችኋል፣ ትንሽ የሆነች እቃ ይዞ ነበረ፣ ጣላት እቃዋን አልፈልጋትም ብሎ። ልክ ሌላ ሰው ሲያነሳበት፣ በተለይ ደግሞ ሌላ ህፃን ሲያነሳበት እሪ ብሎ ነው የሚጫው። ይህ ልጅ አሁን የቀናበት ምክንያት ልጅነቱ ነው እንጂ ያስቀናው ያን እቃ ፈልጎት አይደለም። ያን እቃ መልሳችሁ ብሰጡት ከተወሰነ ደቂቃ በኋላ ይጥለዋል። ይሄን አይነት ነው ቅናት የሚስበው ፍቅር፣ የህፃን ቅናት ነው። ይህ ህፃን እቃ ሲጥል ያለው ስሜት ነው አሁን ፍቅርን እያመጣ ያለው። እሱ ከሆነ ይሄ ማይዘልቀ ፍቅር ነው። ጣልጣል ስታደርጊ ይህን አይነት ባህሪ ሊያሳይሽ ይችላል። ይሄ ጤናማ ግን አይደለም። ማስቀናት ከሆነ ወደ እሱ እያመጣሽ ያለው እርምጃ ብትወስጂ መልካም ነው። ጤናማ ፍቅር ለግለሰቡ የለሽም። በተመሳሳይ መንገድ ግለሰቡ ወደ እሱ የምታመጭው ባስቀናሹ ቁጥር ከሆነ ይህም ጤናማ ነገር አይደለም። ሶስተኛ፣ ወደ ወጥመድ ሊጥልሽ ሲፈልግ ወይም ሲያስብ ሊያስቀናሽ ይጥራል። በተለይ ወደ ወጥመድ ሊጥልሽ ሲያስብ እንዴት ነው ያስቀናሽ? ከዚህ በፊት አውርቼዋለሁ። ምሳሌ አንድ ወንድ ልጅ ከአንቺ ጋር በፍቅር ግንኙነት ውስጥ ይሆንና በአንድ ድንጋይ ሁለት ወፍ መምታት እንደምንለው ማለት ነው። ከአንቺ ጋር ፍቅር ግንኙነት ውስጥ ገብቷል፣ ከዛ ሌላ ሴት ይይዛል። ሌላ ሴት ይዝና ከዛ ሴት ጋር ጤናማ ያልሆነ ነገር እያደረገ አንቺ ደግሞ በዛ ቀንተሽ በተመሳሳይ መንገድ እምቢ ብለሽ የነበረውን አልሰጠም፣ አልፈልግም፣ በዚህ ሰዓት አይደረግም ብለሽ የነበርሽውን ነገሮች እንድታደርጊ ለማስገደድ ቅናት ሊጠቀም ይችላል። ቅድም እንዳልኩት ቅናት ጤናማ ያልሆነ ፍቅርን ስለሚያገርሽ ማለት ነው። ጤናማ ያልሆነ ፍቅር ሲገረሽ ጤናማ ያልሆነ ድርጊትን ሊያስደርግ ስለሚችል። ሶስተኛው ለጥያቄዎቹ ያለሽን ግብረ መልስ ይመለከታል። በዚህ ውስጥ ሶስት ነገር ይመለስለታል። ጥያቄ ሲጠይቅሽ፣ ሀሳብ ሲጠይቅሽ ሶስት ነገሮችን እንዲመለስለት ነው። አንደኛ በራስ መተማመንሽን ይመለከታል። ብዙ ጊዜ እህቶች በፍቅር ግንኙነት ውስጥ ሆነው ተቃራኒ ጾታ ሀሳብ ሲጠይቃቸው፣ አስተያየት ሲጠይቃቸው
دافرو من نجارو تشالو سماتشو استيت هي نجار بندزي بندزي بزي مكنات اندزي بيون مالكامنو بصو هون جودين كون مالتنو ايمي اسايو براساتشو يالو متامنو عندند توشجن شالتن يانتشو حسن مستتاو دوم عندندي حسن مسوت بات مكنات ونطو مكناتو براساتشو يالاتشو كتن يان مالكاكتر مساتو حسابت ينا مالهون شلال زيجبا ماي باليون شلال كميل حساب ولتن يادمو لسو وهي ستو يمسالاتشو لسو كدمي ستو يمسالاتشو حساب كمستات ميكوت أبو توشالو إيه براسات شو الله جونز كتني أمت ماما نقوله سمي أسايو ليلانيو لراسو شالشين بوتايال بكناتون عن سيدلج حساب تأيك أسد سد كورتا براسو تمامنا إيه نجار بني مكنات عنو كنت ككل نج بلار اللهم عندني أم ملكة كتندني أستس حساب عندني إمنات عندزي عندزي مثلا نجار بلاست نجار براسو علاتن بعمروا بس نعمروا باكلوا علاتن تين أم إمنات أسايال سوستنيا لسو يالشين بوتاي ملك تبتال عنداني واندلنج تينا ميال هونت يهيكي تيهيكيشال تينا ميال هونت يهيكي تيهيكيشنا لتي يهيكي وچومت سيچون مل سيال تينا ميال هونت يهيكي متيهيكيشنا لتي يهيكي وچومت سيچون بوتان مل سيال تراسي اللون بوتا لما يتي تكام بتال تينا ميال هونت يهيكي سيخون تينا ميال مستقسي قباش تينا ميال هون مل سيسرشي لسو يالشين بوتاي عال عنداني قزيرا مو من دينو متاسك قدمو ميدونو متيهيكي لما لسن عندنا تلاقي كتير تلاقي قال هنا ودارت تنو السبيل سدنيال دمبرش اللي متأسي موكرال دمبرش اللي متأسي موكرال مالت فكر ستجمرو عون تينا ما عملك كتير لسيد فكر كم جمر بفيد متأسك متأجون يجرو تجلو أني ودارلو فكر هالو كان تجا فكر جنينات بمجمر يدست يعني يفكر جنينات أجن سكاس دارم دكتور لما فلقو سلازي بفكر جنينات وست ما درج لي لب نمن درج أجون يجرو تجلو بفكر جنينات وست إيه نجار ما درج لي لب كاي مهونات مانسار كادق نبت ما برسم مانسار سنة السبعون تينا ما مسلال هنا كفت عري مانسار سنة تينا ما مسلال هنا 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 نجار فكر جنينات وست أنا درج بلا متاسك متاجون يجرو تجلو أنا عندي وندلج إيه نجار تسمام توك جباب ولا أو كه نجار لما تاس ستري تملك تعلج هي لما درنا ما درجو بس وست مكنيات وجنو بولت مكنيات وجنو عندنا يو سانشين كوت أنينات لما جم جمنو بالشاتشون نجرو تشوست تيجي بتعلش وين لو سانش علش كوت أنينات مني مثلا بتالي واندلج زم بلو كمري تنستو سيتلج يهونا نجار نتعرف عاسك داتم مجمع مرا كابل إلى الله نجار كحلنو وده وقت ما دمياس كبات لما سالي أبرا ندر سيلات مجمع مرا كابل دمبر لاس كمت أنا ببر إن أنت فكر جينات اسمع دران شلم يميل دمبر نبرات كل سبب ما تو زارع أبرا ندر سيلات يعني مجمع مرا كان يسكت شو ملسنا لليلا كان اندفارام يادرقو واندلج كامري تنستو سيتلج اللي في التعيلم سيتلج كوسرتشو قبرا مالس كمتساتو قبرا مالس كارلا قرط اني ناسنا وساني تنستونو انجيت انكار راكوانش بادن باروتش واندلج بزي مكنيات تلوش مايدم بزي مكنيات دمو اسكددو جيشن تامززو اند تادرقيا اسكددش لو سانيش هالشين قرط اني نات بزيوست امرم براليال لو سانيش قرط اني اكوانش لتدارمي فلقش واندكونا عبروشي زلقال لا دار ميفلقش وين تكون دم وطلوش هيدال لا دار ميفلقش وين تطلوش بهيد الشارل بكناتهم كأدار يالله فنقدر كان شيء عصاب مقدم سر ليلو بحال اللي بيشنا ميسابرو زنبلو قنينة ما درك الله نقدر نداي مسلاشو يوانا بوتي قبتاشو كأجستاشو موت عتن داي مسلاشو قنينة ستفكرو بزنا قرنو متفكروت بزنا قرنو متاتو بزنا قرنو لوز متاركوت قلا سابو كنا انتا قابرو ما يكتل كونا مالتنو አሁን ምን ስላችሁ ግለሰቡ ካንቺ ጋር ቀጥላል ብሎ ሙሉ ስለተገዘ ተግንኝነት አድርጊ ይያልኩ አይደለም አንድ ሰው ካንቺ ጋር አብሮ መቀጠል እንደሚችል ረግጠኛ አምጥቶኝ ሲያገባሽ ብቻ ነው ሌላኛው የምታስቀድሚው ለማየት ይሄን ነገር ያደርጋል በተለይ ወንድ ልጅ ሁሉ ጊዜም ዝም ብለሽ እንድታስቀድሚው አይፈልግም ማስቀደም ያለብሽን የሌለብሽን ጠንቀቀሽ እንድታቂ ይፈልጋል ለተዛርም ይፈልግሽ ወንድ ማለት ነው ምክንያቱም ከጓደኞችሽ በፊት ማስቀደም ያለብሽ ፈጣሪሽ ነው ፈጣሪውን አስቀደመች ሴት በፍቅር ግንኙነት በትዳር ውስጥ እንደምትታመንለት ያውቃል ከልስነው ፈጣራውን የምትፈራሴት ለሱም እንደምትታመንለት ያውቃል ጤና ማመለካከት ያለው ወንድ ልጅ ምን እንደምታስቀድሚ ለማየት ድንበሮችን ለመጣር ጥሶ ለመግባት ይጥራል አንዳንድ ወንዶች አውቀው ነው ፐርፐዝ ሊያን ማድረግ ፈልጎ ሳይሆን የእናንተን ሐሳብና ሴት ለማየት ነው እነዚህ ጋጠወጥ የሆኑ ወንዶች ግን በግዴታ ድንበራቸውን ጥሰው ድርጊቱን ለማድረግ ፈልገው ጥያቄ ላይቀርቡ ይችላሉ የእናንተ መልስ ከፈተኛ ሚና ይጫወታል በዛሬ ቪዲዮ ላይ ተቀማ ሐሳቦችን እና ምክሮችን
እንዳገኛችሁ በተስፋ አደርጋለሁ። ይሄን ቪዲዮ ለሌሎች እህቶችም ሼር አድርጉልኝ። እጅግ ጠቃሚ ሐሳብ ስለሆነ በረግጠኝነት እንደተማራችሁበት ጤናማ ሐሳቦች እንዳገኛችሁ በተስፋ አደርጋለሁ። ለሌሎች እህቶችም ሼር አድርጉልኝ። አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ባይ።